ጤና ይስጥልኝ ክቡራትና ክቡራን፣ አሁን የልጆቹን የእጅ ጽሑፍ ለማሻሻል እየሞከርን ነው። ባለፈው ጽፈዋል፣ ዛሬ የጻፉትን እንይ። ታሪካቸው አልነበብ ብሎኝ አሁን ፊደል የታርሟል። የሙሳ አማርኛ ስትጽፉ እዚህ ደብረ ብርሃን ከመጣችሁ ነው የጻፋችሁት? አይ ሀገራችን ሀገራችን የተማሩ አሉ። ያልተማረም አለ እዚህ የተማረም አለ። እስክሪብቶ አያያዝም እንማራለን በኋላ። እስክሪብቶ እንዴት ይያዛል? አሚኖ ማሻሻል አለበት። ያንተም ሙአዝ አሻሽል። የቡድን መሪ እያየሽ እስኪ ምንድን ነው የሚመስለው? የአሚኖና የሙአዝ ይሄ ነው የአንቺ ራሱ መሻሻል። ቆንጆ አድርጊ። አስተያየት እስኪ እንቀበል። አሁን ከቡድን ውስጥ የቡድኑ አንደኛ ማን ነው? የዚህ ቡድን አንደኛ ማን ነው? ያንቺ ነው? ለምንድን ነው? እስኪ ለምንድን ነው አንደኛ ነው? የኔ የተሻለ ነው ከነሱ። ይነበባል? አዎ። ፊደላት ነው? ፋደላት ነው? ፊደላት? ፊደላት። እሺ፣ ቀጣይ ቡድን የመቡባ ቡድን ማን ነው? የማን ነው ጽሑፍ የተሻለ? አንቺ ጀምሮ ነው እ የማን ነው ስሙ? ማን ነው? የየሱፍ ነው። እሺ፣ ከዚያ ቀጣይ የነ የኑስ የሚስባ። እሺ፣ የነ እናንተ የፋጢማ ቡድን የፋጢማ ነው። ቆንጆ። የነ ሙሳ የነ ማን? የነ አሚኖ የሀሰናት ነው። የሀሰናት ፈርታቸዋት ነው። የሀሰናት አይደለም አንደኛው። የሀያት ይሻላል። አየሁት እኮ አሁን እዚህ የነወርቁ የወርቁ ነው። የራስ የሙሳስ የሙሳ ነው። የቃል ኪዳን ነው አንደኛው። ያረጋ በቃ ይሆናል። እሺ እሺ፣ የነ ሙሳ የሙሳ የራሱ ነው። እሺ እዚህ ጋር የነ መሬም የማን ነው? ቆንጆ የመሬም ነው አይደለም? ቲቸር የኔ እኮ ተስማሙና፣ አንድ ሰው እኮ ታዲያ አንደኛ ነው። ሌላ አስተያየት? ይኸው አስተያየት አንደኛ የኔ ነው። ያንቺ ነው? አንዴ እየተሰማማን እስኪ እየተሰማማን። አዎ ክንድ ነው፣ ክንድ ነው። እያሰብክ ነው? ሀሳብ ውስጥ ገብተህ ነው? አንደኛ እጃችሁን አያያዛችንን እናስተካክል።